ሰላም ውድ ዩቱብ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በጣም ቀላል እና በአጭር ሰዓት ውስጥ የሚደርስ የዶሮ ሾርባ ነው። በመጀመሪያ 2 ሻይ ማንኪያ የሚሆን ዘይት ነው የጨመርኩት፣ ቀይ ሽንኩርት፣ ባሮ ሽንኩርት። ከዛ ይህንን ትንሽ እንጠብሰዋለን። መጠኑ እናንተ በምትፈልጉት ልክ ማብዛትም ማሳነስም ትችላላችሁ። ከዛ ትንሽ ከለር እንዲሰጠው እርድ እንጨምራለን። በጣም ትንሽ እርድ፣ ሳይበዛ እርድ እንዳይልብን ትንሽ እንጠብሰዋለን። እርዳችን ተጠብሷል። ከዛ አሁን የምንጨምረው ካሮት ነው፣ ፎሶሊያ፣ ዝንጅብል እና ነጭ ሽንኩርት ትንሽ ትንሽ የተፈጨ ለጣዕም ያህል እና በቆሎ በትንንሽ ሳይዝ የተቆረጠ በቆሎ እንጨምራለን። በኋላ ለመብላት እንዲመቸን እንደዚህ ሳይዙ ቆንጆ ነው፣ በጣም አነስ ሲል። ከዛ አንድ ላይ ይህንን እንጠብሰዋለን። አሁን የምጨምረው አጥብ ያዘጋጀሁት ዶሮ አለ፣ እሱን እንጨምራለን። ከዛ ሎሚ ትንሽ፣ ከዛ ቆንጆ በርበሬ ቺሊ ፍሌክ ወይም የበርበሬ ፍቅፋቂ ትንሽ ሩብ ሻይ ማንኪያ የሚሆን እና ጨው ነው የጨመርኩት። እኔ በፕሬዠር ኩከር ነው እየሰራሁት ያለሁት። እናንተ በፕሬዠር ኩከርም በድስትም ማድረግ ትችላላችሁ። ያው እንዲያፈጥንልኝ ስለፈለግኩ ነው። ከዛ እንዲህ ከጠበስ ነው በኋላ ውሃ እንጨምራለን። ውሃ ሳናበዛ ትንሽ መረቅ እንዲኖረው ያህል ነው የምንጨምረው። በድስት ከሰራ ምናልባት ውሃው ያው ሲበስል በእንፋሎት ሊወጣ ስለሚችል ትንሽ ትንሽ መጨመርም ሊጠበቅብን ይችላል። በፕሬዠር ኩከር ከሆነ አንድ ጨምረን ክድን አድርገ ነው ያው ስንጨርስ እንከፍተዋለን። በቂ መረቅ ነው የሚኖረው በእንፋሎት መልክ ስለማይወጣ። ከዛ ይህንን ይመስላል። በጣም ቀላል እና በአጭር ሰዓት ውስጥ እንደዚሁ ካለምንም ለራት ማቅረብ እንችላለን። ከወደዳችሁት ላይክ፣ ኮመንት ማድረጋችሁን አትርሱ። ለዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ። ቪዲዮን ስለተከታተላችሁ ከልብ አመሰግናለሁ። ባይ ባይ።